ሰላም ሰላም ውድ የዋካንዳ ኢንተርቴንመንት ቤተሰቦች ሱራ ኪንግ ዛሬ ልናንተ ይጠቅማል ብለን ያሰምነውን ነገር ልናካፍላችሁ እንወዳለን ጸጉርም በፍጥነት ማሳደጊያ መንገዶች ብዙ ሰዎች ስለ ጸጉራቸው ይጨነቃለሁ የጸጉራቸው መሳሳት ያሳስባቸዋል ከሴቶች የበለጠ ወንዶች ጸጉራቸው ሲሳሳና ሲሸብት ይጨነቃሉ ሴቶች ደግሞ የፀጉራቸው የቅመም ጉዳይ ያሳስባቸዋል። በርካታ ሰዎች የፀጉራቸው ሁኔታ በመስታወት ያዩ ረጅም ሰዓታትን ያሳልፋሉ። የፀጉር ጉዳይ ወንድ ሴት የማይመር ትልቅ ጭንቀት የሚፈጥር ከመሆኑ የተነሳ በራስ ቅን ላይ ከመቶ ሺህ በላይ እንዳሉ ይገምታል። አንድ ነጠላ ፀጉር የሚያድገው እድሜው ከሁለት እስከ ስድስት ዓመት ለሚደርስ ጊዜ ብቻ ነው። ከዚያ በኋላ ይርቅፍና ከጥቂት የሽግግር ጊዜ በኋላ በዛው ቀዳዳ አዲስ ፀጉር መብቀል ይጀምራል። አንድ ነጠላ ፀጉር የራሱ የሆነ ያስተዳደግ ውደት አለው። በዚህ ውደት ምክንያት ምንም አይነት ችግር ከሌለበት በእያንዳንዱ ቀን ከሰባ እስከ መቶ የሚደርስ ፀጉሮች ይረግፋሉ። የፀጉር ቀለም የሚወስነው ሜላን የተባለው ጥቁር ቡናማ ቀለም ባለው ስርጭት መጠን ነው። ሜላን በፀጉር እና ቆዳ እና በአይን ውስጥ የሚገኝ የተፈጥሮ ቀለም ነው። ሜላ መጠን እያነሰ ወይም እየቀነሰ ሲሄድ ደግሞ ከጥቁር ወደ ቡናማ ወይም ወደ ቢጫ ማነት እያደላ ይሄዳል። ፀጉር ምንም ሜላን የሌለው ከሆነ ደግሞ ነጭ ይሆናል። ብዙ ጊዜ የእርጅና ወይም የአረጋያ ምልክት ተደርጎ ይታያል። እድሜ የጨመረ ቢሄደ ቁጥር ፀጉር እየሸበተ ይሄዳል። ይሁን እንጂ በእርጅና ምክንያት ብቻ አይደለም። በቂ ምግብ አለመመገብ እንደሚያሸብት ይታወቃል። አንዳንድ በ... በመሸበታቸው ምክንያት ከእድሜያቸው በላይ ያረጁ መስለው ሊታዩ ይችላሉ። ሌላው የተለመደው የፀጉር ችግር የፀጉር መሳሳት ራሰ በርሃነት የሚጀምረው ትክክለኛ የፀጉር አስተዳደግ ሲዛባ ነው። ትክክለኛ የፀጉር አስተዳደግ በምግብ አለመመጣጠን ረጅም ጊዜ የሚቆይ ትኩሳት ወይም በቆዳ በሽታዎች የተነሳ ሊዛባ ይችላል። የፀጉር መርገፍ በወንዶች ላይ የሚደርሰው ራሰ በራነት አይነት ነው። ከፊት ያለው ፀጉር ገባገባ ማለት ወይም መሀል አናት ላይ ሳሳ በማለት ይጀምርና ቀስ በቀስ እየተባባሰ ይሄዳል። በዚህ አካባቢዎች ያለ ፀጉር እድገት የተዛባ ሆኖ ከቆየ በኋላ ቀስ በቀስ ጨርሶ ወደ ማቆም ይደርሳል። የፀጉር እድገት እየቀጠለ ሲሄድ እየሳሳና እድሜው እያጠረ ይሄዳል። ምንም አይነት ፀጉር ወደ ደረጃ ይደርሳል። የፀጉራችን አስተዳደር የራሱ የሆነ እውደት አለው ለሽበትና ለራሰ በራህነት ፍትሉ የሆነ መዳን ገና ያልተገኘ ቢሆንም ያለንን ፀጉር ና ብዙ ልናደርግለት የምንችለው ነገሮች አሉ ለራስ ቅል በቂ የሆነ የደም ዝውር እንዲያገኝ ማድረግ አስፈላጊ ነው ከመጠን በላይ ምግብ መቀነስ ወይም የተመጣጠነ ምግብ አለመመገብ የፀጉር የመሳሳትን ችግር ሊያፋጥነው ይችላል ጸጉራችን መታጠብ የራስ ቅል በጥፍር በጥብር ሳይቧጥጡ ጥሩ አድጎ ማሸት ጥሩ እንደሆነ ባለሙያዎች ይመክራሉ። ጸጉራችን በሳሙና ወይም በሻምፖ ከታጠብን በኋላ በጥሩ ሁኔታ ማለቅለቅ ጸጉርን በኃይል ማበጠር አይመከርም። ጸጉራችን ሸብቶ ስናየው ወይም ሲረግፍ ሊያሳስበን ይችላል። ለእንደዚህ አይነት አሳሳቢ ጉዳዮች ደግሞ... ፍቱን የሆኑ መድኃኒቶች በቤታችን ውስጥ በቀላሉ ልናዘጋጅ እንችላለን። አንደኛው ግማሽ ብርጭቆ የካሮት ጭማቂ እና አንድ ማንኪያ የተፈጨ ጥቁር አዝሙድ አንድ ላይ በማዋህድ የራስ ቅልን በአግባቡ ማሸት ወይም ማሳጊ ማድረግ ቀጥሎ በላስቲክ ሸፍኖ ለአንድ ሰዓት ማቆየት እና በሞቀ ውሃ ፀጉርን ማለቅለቅ ይህ በሳምን ለሶስት ጊዜ ማከናወን አስገራሚ ለውጥ በፀጉራችን ላይ እንድናይ ይረዳናል ሁለተኛው ሁለተኛውን ከማዘጋጀታችን በፊት የፀጉራችንን ቁመት ልንለካው ይገባል ሁለተኛው ለማዘጋጀት የሚያስፈልጉ ነገሮች ሁለት እንቁላል እና አራት የሾርባ ማንኪያ ኤክስትራ ኦይል አንድ ላይ እናደባለቅ ና በደንብ በማሸት በላስቲክ አሽጎ ማቆየት ለ30 ደቂቃ ያህል ከ ደቂቃ በኋላ በውሃ ብቻ መለቀቅ ከዛ በኋላ መደበኛ ጸጉራችን በምንታጠበት ሁኔታ መታጠብ ሶስተኛው ሁለት ራስ ቀይ ሽንኩርት ተልጦ በፋፍራሙ የተከተፈ ከዛ በኋላ መቀቀል ከዛ ከበሰለ በኋላ ሲቀዘቅዝ ውሃውን ማጥለል በመቀጠልም ውሃውን ብቻ ፀጉርን ተቀብቶ መቆየት ለ ደቂቃ በላስቲካ አሽጎ ማቆየት ከዛም ለብ ባለ ውሃ ማለቅለቅ ይህ ራሱ በጣም የሚገርም የሚያስደንቅ ለውጥ ማየት ያስችላል። አራተኛው ና የመጨረሻው አንድ ዝንጅብል ሁለት ማንኪያ ንፁህ ማር እንዲሁም አንድ ሾርባ ማንኪያ ኦሊቭ ኦይል ያስፈልገናል። ዝንጅብሉን ልጠን ከፈጨም በኋላ ወይም ከተወቀጠ በኋላ ከማሩ እና ከኦሊቭ ኦይሉ ጋር በማደባለቅ ጸጉራችን መቀባት የራስ ቅላችን በደንብ ማሳይ ማድረግ ከዛ ለ ደቂቃ ያህል አሽጎ ማቆየት ከ ደቂቃ በኋላ መታጠብ እነዚህ አራት ነገሮች በማድረግ ፀጉራችንን አስደናቂ ለውጥ እንዲያሳየን ይረዳል። ውድ የቻናላችን ተከታታዮች ሰብስክራይበር በማድረግ ወይም ለወዳጆች ሼር በማድረግ አዳዲስ ነገሮችን ፖስት ስለምናደርግ እንድትከታተሉ ስንል በጥሙና እናሳስባለን እናመሰግናለን።